ጌታ ቀን አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ። አሜን። ቅድስት ሆይ ለምኝልን። ወዳሴ አምላክ ዘሩ የንስሐ ጸሎት አምላኬ ጌታዬ ሆይ አንተ ከኔ ከራክን ያንተን ካልተቀበልኩ ሌላ ሕይወት አይገባኝምና አቤቱ እንዴት ባለ ገደል ወድቅን እንደምንስ ባለ መከራ ተይዤ እጨነቅ ይሆን። የልቤን ክፋት የልቤን ወስላትነት የሚያጠፋ መድኃኒት ከአንተ ካላመጣው ከማን አመጣለሁ? ከጠላቶቼ የማመልጥበት መማፀኛ ከአንተ በቀር ማን አለኝ? የሰጠኝን ጸጋ በልቤ የሚያኖርልኝ ሌላ ማን አለ? አንተ አይደለህምን? ኢየሱስ ሆይ አንተ የኔን ሥጋ ካልበላችሁ የኔን ደም ካልጠጣችሁ በእናንተ ሕይወት የለም አልህ። እንዲህም ካልክ በነፍሴና በሥጋዬ እንዳልሞት ይገባኛል። ሳልል ሳይገባኝ ወደ ቁርባን እቀርባለሁ። ዳግመኛም አንድ ክፉ ልጅ በረሃብ በተጨነቀ ጊዜ እንደዚህ በረሃብ እንዳልሞት ተነስቼ ወደ አባቴ ልሂድ። አባቴንም በድዬዋለሁና ከባሮች እንደ አንዱ አድርገኝ እንጂ ልጅ ልባል አይገባኝም ልበሉ ብሎ አስቦ ወደ አባቱ እንደሄደ አባቱን በሩቁ ባየው ጊዜ በርኅራኄ በፍቅር እንደተቀበለው ተናግረሃልና በዚህም ምክንያት እንደሱ ሁሉ በእግረ ንስሐ ተነስቼ ወደ አንተ ወደ ሩሩ አባቴ እመጣለሁ። ወደ አንተ ወደ ኃይሌ እመጣለሁ። ወደ አንተ ወደ መማፀኛ እመጣለሁ። ወደ አንተ ወደ ጠባቂ እመጣለሁ። ወደ አንተ አስነስቶ የሚያመጣኝ ነው ብሎ ብለህ አስጠራቸው። በቅርብ ጊዜ በወንጌል የተናገርኩ ቃል ነው። ዳግመኛም ወደ አንተ መምጣት እንዳልፈራ ልቤን የሚያጽናናልኝ እውቀቴን የሚጨምርልኝ ከእኔ ክፋት የሚበልጥ የአንተ ማሪት ነው። ፈሪሳውያንን ኃጢአተኞችን ይቀበላል ከኃጢአተኞች ጋር ይበላል ቢሉ ነቅፋቸውን ፈርተህ ኃጢአተኞችን መቀበል እንዳልተው ከእነሱ ጋርም መብላት እንዳልተጸየፍ በወጌ ተጽፏል። ይህም እውነት ከሆነ የኃጢአተኛ አለቃ እኔ ነኝና ወደ አንተ ስቀርብ እንዳትጸየፈኝ አውቄ ብቀርብ በደምህና በሥጋ ነፍሴንና ሥጋዬን ከኃጢአት እንድታነጻልኝ ተስፋ አለኝ። ልቤን እንደ እሳት የሚያቃጥለኝን ኃጢአት ሁሉ እንድታጠፋልኝ ተስፋ አለኝ። የችልነት እድል በአልቅምና ለአንተ የምከፍለው ዕዳ እንድትተውልኝ ተስፋ አለኝ። በለጋስነትና የከበርክ ነህና ልቤን ባለጸጋ የሚያደርግልኝ ከገሃነመ እሳት የሚያድነኝ ጸጋ ወደ መንግሥተ ሰማያት የሚያገባኝ ጸጋ እንድትሰጠኝ ተስፋ አለኝ። አምላኬ ጌታዬ ሆይ ፈጣሪ ሆይ እለምንሃለሁ ከኃጢአት የባህር ማዕበል ታድነኝ ዘንድ ከመሰናክለም ደቀ መዝሙርን ጴጥሮስን ከመዋረዱ ጽናት ከባህረ ድንጋጤ እንዳዳንከው ከፍ ከፍ ባለ ክንድህና በጸናች ቀኝ በሰጠመ ከመሰጠም እንደ አደነከው ሐዋርያ ጳውሎስን እንደተቀበልከው አንተን ከካደ ምዕመናን ከተጣላ በኋላ ዲያቆናት አለቃ የሰማዕታት መጀመሪያ እስጢፋኖስን ለመግደል ከከተማ ከወጣ በኋላ ከዚህ ሁሉ በኋላ በቅዱሳኑ ጉባኤና በቤተ ክርስቲያን ዘንድ ለወገኖች በስም የሚያስተምር የከበረ ታላቅ መምህር እንዳደረግከው ጌታ ኢየሱስ ክርስቶስ ሆይ እንደዚህ ሁሉ ከቤተ ክርስቲያን ሥርዓት የራቁትን እኔን ተቀበለኝ። ከይቅርታ አታርቀኝ፣ ቸርነትንም ለዘላለም አትንሳኝ። ጌታ ኢየሱስ ክርስቶስ ሆይ የመጻጉዕን ኃጢአት ይቅር እንዳልከው በስልጣንም ከሃሊነት በብዙ አሕዛብ ፊት ተግቶ አልጋውን ተሸክሞ እንዲነሳ እንዳደረግከው እንደዚህ ሁሉ ከኃጢአቴ ይቅር ብለህ ለእኔ ለባሪያ የሥጋና የነፍስን ሕይወትን ስጠኝ። አባቴ በክቡር ስምህ ስለተጠራው በደህንነቴ ወራት ሁሉ በጎ አገዛዝ እገዛልህ ዘንድ አምልኮትን አጽናልኝ። ከአብ ከመንፈስ ቅዱስ ጋር ለዘላለም የምትኖር ጌታ ኢየሱስ ክርስቶስ ሆይ የከናዊንን ልመና ሰምተህ ታማ ስቃይ ጸንቶባት ከነበረች ከልጇ ጋር እኔን እንዳወጣህላት ሃይማኖት ታላቅ ነውና እንደ ፈቃድሽ ይደረግልሽ እንዳልካት ፈውስን እንደሰጠሃት ጌታዬ ሆይ ጎስቋላ ችግረኛ የመሆን እኔንም እንደ እሱ እለምንሃለሁ። ከንቱን በመንዝ የሚከራከረኝ ሰይጣንን ከኔ ታርቀው ዘንድ በየጊዜው ሁሉ ፈቃድን እንድሰራ በቸርነት ትረዳኝ ዘንድ 12 ዓመት ደም ሲፈሳት የነበረችውን ሴት እንዳዳንካት በአንተ ስላመነች ከደዌ አድነህ ሕይወትን እንደሰጠሃት እንደዚህ ሁሉ እኔንም ከደዌ ፈውሰኝና ሃይማኖት ስጠኝ። ከኃጢአቴም አንጻኝ። በሕይወቴ ወራት ሁሉ በእውነት አመልክ ዘንድ ክቡር ስምህን እስከ ዘላለም አስተምር ዘንድ አሜን። በእውነት አቤቱ ፍጥረትን ሁሉ ያሳደፈች በኋላ ወደ ንጽሩይ ንስሐ የተመለሰች ዘማን ይቅር እንዳልካት በመመለሷ ለቅሶዋም ሐዘኗም ኃጢአትሽ ተሰርዮልሻለች በፍቅር ሂጂ እንዳልካት አቤቱ እንደዚህ ሁሉ በዚያ የሚያቃጥል እንባዬን ስጠኝ። ባለሁበት ዘመን ሁሉ ከዓይኔ ፈስ ዘንድ ምናልባት ከዕድሜ ጥቂት ያጥፍልኝ እንደሆነ አቤቱ በቸርነት የፊቴን ጥቁረት ያነጻልኝ እንደሆነ ከወገኖች ወገን እንደማያውቅ አድርጎ ከካደ በኋላ
በመመለሱና በመጸጸቱ በመረረው ማዘኑ ጊዜ የሐዋርያት አለቃ የሚሆን የጴጥሮስን ንስሐ እንደተቀበልከው በምዕመናንም ላይ እንዳንተ ያለ አድርገህ እንደ ሾምከው ቤተ ክርስቲያን የምትታነጽበት ሃይማኖት መሰረት አድርገህ የመንግስተ ሰማያት መክፈቻን እንደሰጠኸው አቤቱ እኔንም እንደሱ ተቀበለኝ። በዘመኔ ሁሉ ወደ አንተ እመለስ ዘንድ እጸጸትም ዘንድ የሰራሁትን ኃጢአትም ይቅር ትለኝ ዘንድ ስለ ክቡር ስምህና ስለ መልካም ስምህ ይቅር በለኝ። የቀራጩን ኃጢአት ይቅር እንዳልከው ሃይማኖት እንደተቀበልከው ከፈሪሳውያን ይልቅ የተመረጠና የነጻ እንዳደረግከው ስለ ስምህ እንዳከበርከው ጌታ ሆይ ዘወትር በፊትህ በደሌን አምን ዘንድ የነፍስን ትሕትና ስጠኝ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሳለ እውነተኛ የባህርይ አምላክ እንደሆንክ ስላመነ ቀማኛውን እንደተቀበልከው ለሁሉም እንደ ስራው ተከፍለው ዘንድ በምትመጣበት ጊዜ አቤቱ በቸርነት አስበኝ። ስለ ሰው ሁሉ የምታዝን ይቅር ባይ ሆይ እንዲህ ባለ ጊዜ ዛሬ ከኔ ጋር በገነት ትኖራለህ አልከው። በኃጢአቱ በመግደል በክፉ ስራውም ቸል አላልከውም። 5500 ዘመን የተዘጋ ገነትን ፈጥነህ ከፈትክለት እንጂ እሱ ካሰበው ይልቅ ፍጹም ጸጋን ባለሟልነትን ከአንተ ሰጠኸው። ኃጥእ በደለኛ የምሆን የኔንም ሰውነት ለዘላለም ወደ ምኖርበት ወደ ሰፊ ይቅርታ አግባኝ። ኃጢአቴን ይቅር በለኝ፣ በደሌንም በይቅርታ ተላለፈው። አሜን ይደረግልኝ። መዝሙረ ዳዊት። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትህም አትገሥጸኝ። ፍላጻዎች ወግተውኛልና እጄንም አጽንተውብኛልና ከቁጣ ፊት የተነሳ ለሥጋዬ ጤና የለውም። ከኃጢአቴም ወገን የተነሳ አጥንቶቼ ደህንነት የላቸውም። ኃጢአቴ ከራሴ ፀጉር በዝቶአል፣ እንደ ከበደ ሸክም ከብዶኛል። ከስንፍና የተነሳ ቁስሌ መገለ፣ በሰጎሰቆልኩ፣ ፈጽሜም አረጀሁ። ሁልጊዜ በትካዜ እመላለሳለሁ። ነፍሴ ስድብን ተመልታለችና ለሥጋዬም ጤና አላገኘሁም። ፈጽሜም ታመምኩ፣ ባለመከራም ሆንኩ። በልቤ ትካዜ የተነሳ ጮኽሁ። ምኞቴ ሁሉ በፊትህ ነው፣ ለቅሶዬ ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ። የዓይኔ ብርሃን ፈዘዘብኝ። ዘመዶቼ ባልንጀሮቼም ባላጋራ ሆነው ከበው ጎተቱኝ። ዘመዶቼም ተስፋ ቆርጠው ተለዩኝ። ሰውነቴን የሚሿት ሊበራቱብኛል። መከራዬን የሚሹ ከንቱ ነገር ይናገራሉ። በሽንገላ ሊያጠፉኝ ዘወትር ይመክራሉ። እኔ ግን እንደማይሰማ ደንቆሮ ሆንኩ። አፉን እንደማይከፍትም ዲዳ እንደማይሰማ ሰው ሆንኩ። በምላሱ እንደማይናገር አቤቱ በአንተ አምኛለሁ። አቤቱ አምላኬ ስማኝ። በጠላቶቼ መዘበቻ አታድርገኝ እላለሁ። ሰኮናዬም ቢሰናከል አፋቸውን ይከፍቱብኛል። እኔን እስኪገርፉኝ አቆዩኝ። ቁስሌ ዘወትር በፊቴ ነው፣ በደሌን እናገራለሁ፣ ስለ ኃጢአቴም እቆረቁራለሁ። ጠላቶቼ ግን ጤነኞች ሆነው ይበረቱብኛል። በከንቱ የሚሉኝ በዙ። በጎ ስራ ክፋትን ይመልሱልኝ። እውነት ነገርን በመከተል ይጠሉኛል፣ እንደ ርኩስ በድን ጣሉኝ። አቤቱ አምላኬ ሆይ አንተ አትጣለኝ፣ ከኔ አትራቅ። አቤቱ የመድኃኒቴ አምላክ ነኝ፣ ወደ መርዳት ተመልከት። አሜን። በእውነት ይመልሳል። ጌታችን አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በስታ